እንዴት ተከታታዮች በያላችሁበት ሰላማችሁ ይብዛ። ዛሬ አዲስ ቪዲዮ ይዘን መጥተናል። ፒዲኤፍ ዶክመንቶችን እንዴት ኤዲት ማድረግ እንደምንችል እናያለን ማለት ነው። እነዚህ ፒዲኤፍ ዶክመንቶች ኦልሬዲ በወርድ ተሰርተው ወደ ፒዲኤፍ ከተቀየሩ በኋላ ኢሜጅ እንደማለት ናቸው። ኤዲት ማድረግ አይቻልም። ለኮፒ ፔስት እንኳን የሚያስቸግር ዶክመንት ነው ወደ ፒዲኤፍ ከተቀየረ በኋላ እና ይሄን ፒዲኤፍ የተቀየረ ዶክመንት እንዴት አድርገን ኤዲት ማድረግ እንችላለን የሚለውን እናያለን ማለት ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሱ፣ የደወል ምልክቷን በመንካት አዳዲስ ምርጥ ቪዲዮዎች የምንለቃቸው በቀላሉ ይደርሳችኋል። ወደ ጉዳያችን እንገባለን። እንደምታዩት ወርድ ከፍተናል። ይህን ፒዲኤፍ ዶክመንት ወደ ኤዲት ለማድረግ ያስፈልገናል። ይህ ማይክሮሶፍት ወርድ የሚባለው ያስፈልገናል። ኤዲት የምናደርገው ይህን ፒዲኤፍ የተቀመጠ ዶክመንት ይሆናል ማለት ነው። ይህ ፒዲኤፍ እንደምታዩት ፖይንትስ ቱ ሪሜምበር ፎር ሲቪል ሳይት ሚረርስ ይላል። እዚህ ውስጥ መጨመር መቀነስ ያለበትን ነገር እንዴት መቀነስ መጨመር እንችላለን ወደ ፒዲኤፍ የተቀየረው ደግሞ ፒዲኤፍ ዶክመንት የሚለውን ነው የምናይ። ከዚች እናጥፋትና ወርድ እንክፈት። ወርዷን ሚኒማይዝ እናደርጋትና እንዳለ እዚሁ ላይ ኒው ብሎ በተቀመጠበት ይችን ዶክመንት ድራግ አድርገን ወስደን ወርድ ላይ እንለካታለን ማለት ነው። ወርድ ላይ እንለካታለን ማለት ነው። ወርድ ላይ ስንለካት ወርድ will now convert your PDF to an editable document. this may take ዞሮ ይሄ ነገር የሚለው ወደ ኦሪጂናል ፒዲኤፉን ላይ ሰጥን ይችላል እያለ ነው። ኦኬ ብለን እንወጣለን ማለት ነው። ኦኬ ስንለው ዶክመንቱን እንደዚህ ይቀይርልናል ማለት ነው። ወደ ወርድ ይቀይርልናል ማለት ነው። ይሄን ወደ ፈለግነው መቀየር እንችላለን። መቀነስ ካለብን መቀነስ፣ መጨመር ካለብን መጨመር፣ ያሉትን ነገሮች በሙሉ ኤዲት ማድረግ እንችላለን። ለምሳሌ ነው ይሄን በቡሌት ብጨምርበት ወይም ደግሞ በኤቢሲዲ እንዲሆን ብፈልግ ልክ እንደዚህ ኤቢሲዲ ማድረግ እችላለሁ ማለት ነው። ሌላ የሚጨመር ነገር ካለ ለምሳሌ ኢንሳይት ኢንጂነር ሳይት ኮድ ከሆነ ማድረግ ያለባቸው ነገሮች ካሉ በዚህ መልኩ ኤዲት አድ ማድረግ ይችላሉ ማለት ነው። ልክ ይሄን ኤዲት ካደረኩት በኋላ ለምሳሌ ይሄን ከለሩን መቀየር እንችላለን፣ ሳይዝ መጨመር እንችላለን። ኖርማል ወርድ ኤዲት እንደምናደርገው ኤዲት እናደርጋለን ማለት ነው። ይሄን ኤዲት አድርገን ከጨረስን በኋላ መጀመሪያ ፒዲኤፍ ነበር ወደ ወርድ ቀየር ነው ኤዲት ለማድረግ ማለት ነው። አሁን መልሶ ደግሞ ወደ መቀየር እንችላለን ወደ ወርድ ወደ ፒዲኤፍ መቀየር እንችላለን። እሱን ለማድረግ በጣም ቀላል ነው። እሱን ለማድረግ ወደ ፋይል እንገባለን። ፋይል ከገባን በኋላ እዚህ ላይ እንደምታዩት ኤክስፖርት ይላል። ኤክስፖርት እንለዋለን። ኤክስፖርት ስንለው እዚህ ጋር እንደምታዩት ኤክስፖርት ብሎ ክሬት ፒዲኤፍ ኤክስፒኤስ ዶክመንት ቼንጅ ፋይል ታይፕ ላይ ይሄንን እና እዚህ ጋር ባለው እንጠቀም። ክሬት ፒዲኤፍ የሚለውን ክሊክ እናድርግ። ክሊክ ስናደርግ ዶክመንቱ ቅድም ሴቭ ተደርጎበት የነበረው ሲቪል ኢንጂነሪንግ ዋን ነበር። ሲቪል ኢንጂነሪንግ ነበር ነው ዋን እየጨመርኩበት ዴስክቶፕ ላይ ሴቭ ነው። ሴቭ አስ ታይፑ ደግሞ ፒዲኤፍ ዶክመንቱ በፒዲኤፍ ነው ሴቭ የሚደረገው። ይሄን ከጨረስን በኋላ ምን ፐብሊሽ እንለዋለን ማለት ነው። ፐብሊሽ ስንለው ልክ በዚህ መልኩ ፒዲኤፋችን ጽድት ብሎ ይመጣል ማለት ነው። ይሄ ፒዲኤፋችን ፖይንትስ ቱ ሪሜምበር ሲቪል ሳይት ይላል። እነዚህ ላምኛም ራሳችን የጨመርናቸው በዚህ መልኩ ኤዲት ማድረግ እንችላለን ማለት ነው። ፒዲኤፍ ዶክመንቶችን
ኤዲት ማድረግ እንችላለን ማለት ነው። እስኪ ሴቭ የተደረገው አውጥተን እናያለን። ይሄን አሁን ሴቭ ያደረግነው ይሄው በሚገባ ወደ ፒዲኤፍ ተቀይሯል ማለት ነው። ኦኬ እንደምታዩት ይሄኛው ፓርት መጀመሪያ ወርድ ያለ የነበረው ነው። ይሄ ማለት ደግሞ ወደ ፒዲኤፍ ተቀይሮ የምናየው ነው ማለት ነው። ወደ ፒዲኤፍ ሲቀየር ልክ በእንደዚህ ጽድት ብሎ ይታየናል ማለት ነው። ይሄ የመጀመሪያው ወርድ ላይ ያለ ነው። ከዚህ በተጨማሪ ከወርድ ተጠቅመን ኮንቨርት ከማድረግ በተጨማሪ ሌሎች ኦንላይን ኮንቨርት ማድረጊያ ሜቶዶች አሉ። እነሱን በዲስክሪፕሽን ሊንካቸውን አስቀምጥላችኋለሁ ማለት ነው። ሊንካቸውን አስቀምጥላችኋለሁ። ከዚያ ሊንካቸውን ተጠቅማችሁ እናንተ ኮንቨርት ማድረግ ትችላላችሁ ማለት ነው። መጨመር የሚቀንስ ነገር ካለ መቀነስ መጨመር ትችላላችሁ ማለት ነው። ፒዲኤፍ ዶኩሜንት ወርድን ያው በቀላሉ ስለ ኤዲት ስለሚደረግ ማለቴ ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ አድርጉ። የኖቲፊኬሽን ምልክት በመንካት በመጫን ቤተሰብ ይሁኑ። አዲስ ቪዲዮዎች ብንለቃቸው ይደርሶታል። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሱ። ለጊዜው ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ባይ ባይ።